በአፍሪካ ቀንድ የተከሰተው ድርቅ ከ22 ሚሊዮን በላይ ሰዎችን ለረሃብ ዳርጓል ተባለም የተባበሩት መንግስታት የዓለም የምግብ ፕሮግራም ባወጣው ሪፖርት በ22 መጀመሪያ ላይ የነበረው የተጎጆዎች ቁጥር በእጥፍ መጨመሩና የሰብዊ እርዳታ ቡድኖችም የሚቀጥለውን የዝናብ ወቅትም ከአማካይ በታች እንደሚሆን ግምታቸውን በማስቀመጥ ሁኔታው ሊባባስ እንደሚችል አስጠንቅቀዋል አክሊሉ ማሬ ተጨማሪ ያለው የአፍሪካ ቀንድ ለአየር ንብረት ለውጥ በጣም ተጋላጭ ከሆኑት ክልሎች አንዱ ሲሆን ከፍተኛ የአየር ሁኔታ ክስተቶችን ና በከፋ ሁኔታ እያስተናግደ ይገኛል ከኢትዮጵያ እስከ ሰሜን ኬንያ እንዲሁም ሶማሊያ ድረስ በአፍሪካ ቀንድ በአራት አስርተ ዓመታት ውስጥ የከፋው ድርቅ በመከሰቱም 22 ሚሊዮን የሚጠጉ ሰዎች ለረሃብ ተጋልጠዋል በተጎዱ አካባቢዎች የሚገኙ ነዋሪዎች በዋናነት በከብት እርባታና በእርሻ ስራ የሚተዳደሩ ሲሆን ከ2020 መጨረሻ ጀምሮ ለአምስተኛ ጊዜ ተከታታይ ደካማ የዝናብ ወቅት እያጋጥማቸው ይገኛል የተባበሩት መንግስታት ድርጅት ባወጣው ሪፖርት በኢትዮጵያ 12 ሚሊዮን በሶማሊያ 56 ሚሊዮን እንዲሁም በኬንያ 43 ሚሊዮን ሰዎች በከፋ የምግብ ዋስትና እጦት ውስጥ ናቸው ብሏል ሲል አፍሪካ ኒውስ ዘግቧል አጠቃላይ አህዙ በ2022 መጀመሪያ ላይ ከነበረው 13 ሚሊዮን በእጥፍ ጨምሯል ሲል የተባበሩት መንግስታት የዓለም የምግብ ፕሮግራም በፈረንጆቹ ጥር 3 ባወጣው ሪፖርት አመልክቷል አክለውም በክልሉ 17 ሚሊዮን ሰዎች በውሃና በግጦሽ እጥረት ሳቢያ ከቤት ንብረታቸው ተፈናቅለዋል ብለዋል ከ2016 ጀምሮ ከ13 ዝናባማ ወቅቶች ስምንቱ ከአማካይ በታች የዝናብ መጠን ታይቷል ሲል የአሜሪካ የአየር ንብረት አደጋ ማዕከል መረጃ ያሳያል በሶማሊያ የመጨረሻው ረሃብ የታወጀው እንደ አውሮፓውያን አቆጣጠር በ2011 ሲሆን 260 ያህል ሰዎች በዚህ አሐዝ ውስጥ 50 በመቶ ከስድስት ዓመት በታች የሆኑ ጨምሮ ማለት ነው በረሃብ ህይወታቸውን ያጡ ሲሆን የተባበሩት መንግስታት ምክንያቱን ሲጠቅስ የአለም አቀፉ ማህበረሰብ በቂ እርምጃ ባለመውሰዱ ነው ይላል እንደ አውሮፓውያን አቆጣጠር በ2019 ና 2021 መካከል ቀድመውንም በአንበጣ ወረራ የተጠቁ ሰብሎች በዝናብ እጥረት ሳቢያ ከስመዋል የቤት እንስሳትን ቢሆን ተመ መሳሳይ ጣፋንታ ገጥሟቸዋል የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ ኦቻ በህዳር ወር 95 ሚሊዮን የቀንድ ከብቶች ሞተዋል ሲል ግምቱን አስቀምጧል የሰብአዊ እርዳታ ቡድኖች ከመጋቢት እስከ ግንቦት ያለው የሚቀጥለው የዝናብ ወቅትም ከአማካይ በታች እንደሚሆን ግምታቸውን የተናገሩ ሲሆን ሁኔታው ሊባባስ እንደሚችል ያስጠነቅቃሉ በዩክሬን እየተካሄደ ያለው ጦርነት የምግብና የነዳጅ ዋጋ መናር የዓለም አቅርቦት ሰንሰለቶች እንዲስተጓጎሉና የእርዳታ ገንዘብ ከአካባቢው እንዲርቅ አሉታዊ አስተዋጽኦ በማድረግ የቀጠናውን አስከፊ ሁኔታ እንዲባባስ አድርጎታል ተብሏል በአፍሪካ ቀንድ ሶማሊያ በጣም የተጎዳችው ሀገር ስትሆን ድርቁ ከግማሽ በላይ የሚሆነውን 78 ሚሊዮን ህዝብ ቷል ይሁንና በታሳስ ወር ኦቻ እንዳለው በእርዳታ ኤጀንሲዎች ና በአካባቢው ማህበረሰቦች ዘንድ በተሰጠው ምላሽ ችግር ውስጥ ያለችው ሀገር ሙሉ በሙሉ በረሃብ ውስጥ እንዳትወድቅ ሆኗል ሲል ተናግሯል ነገር ግን የሀገሬው ሰዎች በአስከፊ የምግብ እጥረት እየተሰቃዩ መሆናቸውንም ገልጿል በቀጣይ ምርዳታ ካልተስፋፋ በደቡብ ሶማሊያ በሚያዚያና በሰኔ መካከል ረሃብ እንደሚጸና አስጠንቅቋል በኤፍፒ ዘገባ መሰረት በተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ እንደገለጸው ደግሞ በኢትዮጵያ ኬንያና ሶማሊያ ወደ ሁለት ሚሊዮን የሚጠጉ ህጻናት ለከፋ የተመጣጠነ ምግብ እጦት አፋጣኝ ህክምና ይፈልጋሉ በዚህም አለም አቀፍ የረድኤት ድርጅቶችና አካላት አካባቢው ላይ የተጋርጠውን አደጋ ለመመከት የበኩላቸውን ሚና እንዲወጡና ህዝብን እንዲታደጉ ሲያደርጉ ጥሪ ቀርቦላቸዋል